አገልጋይ ዮናታን የሰራ ያለው የመልካም ወጣት የሚለው ፕሮግራም አለ የዚህን ነገር ድብቅ ሴራና ሃይማኖት የማስቀየር ሁኔታ ብዙ ሰዎች ግልጽ ሆነላቸው አይመስለንምና በዛ ላይ አንዳንድ ነገሮችን ለማለት ነው ስለዚህ እንድታዳምጡን እንጋብዛለን ፋሚሊዎች ክርስቲያኖች ናቸው ፋሚሊዎች ክርስቲያኖች ናቸው እኔ እግዚአብሔር ከኛ ጋር ሆኖ ፋሚሊዎቼ ካልተሳካላቸው ለምን በቃ ኢሉሚናቲ አልከተል ምነሱ ይሻላሉ እነሱ ጤታማ ከሆኑ ልጅ በሩን ዘግቼ እለማመዳለውና አሁን ከኔ ጋር ኒዳዋሳና ነጋም ለከማክሰኝ ሰኞን አምልከ አ ማክሰኞን ተመረ ሮሜን ሮብ ወደዚህ ተምጣ እየተንፋቀከም ይሩ ከቸርች መከረት ይለብ ሞትንም ካረገው እዚሁ ነው በደንብ ቀረጹልኝ ይሄን ልጅ ከሶስት አመት በኋላ አንተ ፓስተር ስትሆን መልካም ወጣት በሚል ወጣቱን ግልጽ በባላሳወቀ በድብቅ የሚሰራ በመንግስት ደግሞ በገሃድ በተለያዩ ክልል ከተሞችም በትልልቅ ባለስልጣናትም ድጋፍ የሚደረግለት ማከሉን በተመለከተ በምን ደረጃ ላይ ነው የሚገኘው ፈንድራይዝ ስታረጋቃለሁኝ ስሞኑን ደግሞ ከአንድ ሁለት ወር በፊት የኢትዮጵያ ምክትል ጠቅላይ ሚኒስትር ቢሮቸው ድረስ ጠርቶ ድጋፍ እንደሚያደርጉልሁላ ቃል ገቡልኝ መሰለኛል ከሁለት ሳምንት ከአንድ ሳምንት በፊትም በደቡብ ክልል ውስጥ የወላይታ ዞን የመንግስት ኃላፊዎች እስከዛ ድረስ ወስደው 10 ሄክታር መሬት ሰጥተውካል በተለይ ኦርቶዶክሳዊ ወጣቶች ላይ ያነጣጠረ መሆኑ ጉዳዩ ወጣቱ ሳይያውቅ ወደ ሌላ አመነት እንዲሸሽ ያደረገ መሆኑ ግልጽ የሆነ ነው ያለው መንፈሳዊ መሰረት ያለኝ የመጽሐፍ ቅዱስ አስተማሪ ነኝ ስለዚህ ሃይማኖታዊ ግብ አለው ስለዚህ ሃይማኖታዊ ግብ አለው ይሄ ሲሆን ግን እኛ ጋር ያለውን መልካም ነገር ለማካፈል አንተ የግድ የኛን ሃይማኖት እንድትቀበል አናስገድድ አስገዳጅነት የለውም እንጂ ሃይማኖታዊ ዓላማ አለው ግን አሁን ለምሳሌ ሃይማኖታዊ አስገዳጅነት የለውም ለምሳሌ እኛ ጋር 36 በመቶ የሚሆኑት ኦርቶዶክሶች ናቸው እዚህ ጋር አንድ ሁኔታ እናንሳና የኢትዮጵያ የህዝብ ቁጥር ባሁኑ ሰዓት ይህ ነው ተብሎ ቁልጭ ያለ ነገር ባይኖርም ምክንያቱም ምንም አይነት ቁጥራ ከ10 አመት በላይ ለሚሆን ጊዜ ስላልተደረገ ማለት ነው World Population Review የሚባል ሳይት ላይ የታማኝ በሆነ ሳይት ላይ በወጣው በየወቅቱ በሚያወጡት ግምት እዛ ላይ ባሁኑ ጊዜ ወደ 112 ሚሊዮን በላይ የሚያልፍ ቁጥር አለ ብሎ ይናገራልና ይሄን ያነሳነው ቁጥሩን ያነሳንበት ዋናው ምክንያት ምንድነው ይሄ ገጽ ላይ አክሎ ምን ይላል በኢትዮጵያ መካከለኛ እድሜው 18 አመት መሆኑን ይናገራል መካከለኛው እድሜ 18 አመት ነው ማለት በጣም ወጣት አለ ማለት ነው ይቀጥልና 60% የሚሆነው ደግሞ ከ25 አመት በታች ሆኖ ወጣት ነው ይላል ይሄ እንግዲህ ይሄ ወጣት በጣም ብዙ ቁጥር እንዳለው ከግማሽ በላይው 25 አመት እድሜ በታች ሆነ እንደሆነ ያሳያል እንግዲህ እዚህ ጋር ነው ዋናው ነገር የሚነሳውና ይሄው ሳይት ላይ 44% ህዝብ የኦርቶዶክስ እምነት ተከታይ መሆኑንም ያከላል እና አንዳንድ ቦታዎች ላይ 47% ይላል ይሄን 44%ቱን በዚህ እንስማማና እንቀጥል ይህ በጣም ትልቅ ቁጥር ነው 60% ከ25 አመት እድሜ በታች ከሆነ ይህ ትውልድ ቀጥታ ወጣት የሚለውን መስፈርት ውስጥ ይገባል እና እንደውም ብዙ የሥራ ልምድ እና የኑሮ ልምድ የሌለው ወጣት ማለትም ይቻላል 25 አመት ሜቢ ከዩኒቨርሲቲ ተመርቆ ትንሽ አመት ስራ የሰራ ወይ ደግሞ ሃይ ስኩል ጨርሶ ትንሽ አመት ስራ የሰራ ሰው ነው በዛ እድሜ ውስጥ የሚገኘው ማለት ነው ታዲያ ይሄን የህብረተሰብ ክፍል ነው መልካም ወጣት በሚል ዲስኩር ሰብስቦ ወደ ሌላ እምነት አስተምህሮ የሌላን እምነት አስተምሮ ማስረጽ የፈለጉትና ለነሱም ቀላል ይሆንላቸው ለምን የሰው ልጅ ባህሪው የብዙሃኑን መንገድ ይከተላልና እነዚህ ወጣቶች በአንድ መድረክ ላይ ሲሰበስቧቸውና አንዱ ኦርቶዶክስ ተነስተ እንዲሆኝ ብሎ የሃይማኖት እንኳን ቢቀየር ተጽዕኖ ቀላል ነገር አይደለም በተለይ በዩቲዩብና በተለያየ ነገር ሲለቁልን ማለት ነው ያ ነገር ይባስ ተጽዕኖ ከፍተኛ ይሆነ ይመጣል እና ዋናው ቁም ነገር
በመልካም ወጣት መድረክ ላይ እንዲህ እንዴት እናምጣቸው የሚሉት ነው። ከመጡ በኋላ ደግሞ እንግዲህ አለቀ ማለት ነው። እንዴት እንሳባቸው? ከመጡ በኋላ ደግሞ ኦሬዲ ሃይማኖት አይደለም መልካም ወጣትን ብትሆኑ ነው የምፈልገው ይላሉ። ግን ዞሮ ዞሮ ሃይማኖታቸውን እንዲቀይሩ ይደረጋሉ ማለት ነው። አስገዳጅነት የለውም እንጂ ሃይማኖታዊ ዓላማ አለ። ግን አሁን ለምሳሌ ሃይማኖታዊ አስገዳጅነት የለውም። ለምሳሌ እኛ ጋር 36 በመቶ የሚሆኑት ኦርቶዶክሶች ናቸው። እነዚህ የሚሰበሰቡት ወጣቶች ውስጥ በጣም የሌላ እምነት ተከታይ ወጣት የመሆናቸው ድል በጣም አናሳ። ኦርቶዶክሶቹ ወጣቶች ግን የዋህነት አንዳንዶቹ ደግሞ በሆዳቸው ታለው ለምን ይህ መድረክ የምግብም አቅርቦት አለው ይሰጣቸዋል ምግብና ለበዛ ብቻ ታለው የሚሄዱ አሉ። ለምግብ ብቻ ሲሉም ይሄዱ አሉ። በመታለል ዝም ብሎ ደግሞ በተለያዩ ፕሮፖጋንዳዎችና የሚዲያ ሽፋን ላይ ያላቸውን አስተያየት ቀይረው የሚሄዱም አሉ። አለኛ ጋር 36 በመቶ የሚሆኑት ኦርቶዶክሶች ናቸው። ሙስሊምም አለበት የመጡት ብያሉ። እንዲመጡ እንዲማሩ ለምሳሌ የጾም ምግብ እናበላቸው ወጣቶች ነበር ኦርቶዶክሶች ናቸው። እኛ ጾም ያለበት ምግብ ወጣቶቹ ሲበሉ አይኔ ኦርቶዶክስ ስለሆን ብለው ጾም የሌለው ምግብ ይበሉ የነበሩ ወጣቶች አሉ። እና በተለያዩ ሚዲያዎች ሽፋን ሲሰጠው ይህን ሰውዬ ከሃይማኖት መሪነት ይልቅ እንደዚሁ ዝም ብሎ አይነት ሰው አድርገን እንድናየው ያረጉናልና የዚህ ሰው ግልጽ አቋም ይታወቃል። ይህ ሰውዬ በተለያዩ ወቅቶች በተለይ ስለመቤታችን ቅድስት ድንግል ማርያም የተናገረው አንድ ንግግር አለ። በጣም የሚገርማችሁ ነገር ልንገራችሁ። አምላክን አምላክ ከመያሰኘው ነገር አንደኛው በአንድ ጊዜ በሁሉ ቦታ በሁሉ ስፍራ መገኘቱ ነው። ፍጡር ፍጡር የሆነ ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው። ስለዚህ እኔ እዚህ ያለው እህቴ ስዊዘርላንድ አለች። በአንድ ታይም ዋንስ ኢን ታይም እኔ እዚህ ብጸልይ እህቴ ስዊዘርላንድ ብጸልይ እሷ ልትሰማ የምትችለው ወይኔን ነው ወይቴን። በሁሉ ቦታ ከሰማችማ እሷ እግዚአብሔር ነች። ስለዚህ የንግስ ቀን እሷ ልትገኝ የምትችለው ወይ ሐዋሳ ነው፣ ሌላ ቦታ የለም። በጣም የሚገርማችሁ ከስጋው ስጋ ነስቶ ከደሙ ደም ነስቶ እንማራለን። ዞሮ ዞሮ ግን እሱ ከመንፈስ ቅዱስ የተጸነሰ ነው። ኦኬ፣ ከመንፈስ ቅዱስ የተጸነሰ ነው ማለት ወንድና ሴት ልጅ ሲወልዱ እሱ ኤክስ እሷ ዋይ ወይም ዋይ እና ኤክስ ያዋጣሉ አይደለም? የመንፈስ ቅዱስ ዲኤንኤ ኤክስ ወይም ዋይ ከሷ የናቹራል ባዮሎጂ ኤክስ ኦር ዋይ ጋር ሊቀላቀል ይችላል። በፍጹም ናቹራሊ ዘይትና ውሃ ነው። የሆል የመለኮት ሚራክል ነው በውስጡ ሀፕን ያደረገው እንጂ ከስጋዋ ስጋ ነስተው ከደሙ እንደነመስተው የሚባል ታሪክ የለም። ኦርቶዶክስ ቤተክርስቲያንን የፈለገ ይህ ሰውዬ ኦርቶዶክስ ክርስቲያን ቤተክርስቲያንን ይፋዊ በሆነ ይቅርታ ቢጠይቅም በውስጡ ያለውን እናቃለንና ሌላ ስለሆነ ይሄ ሰውዬ የበግ ለምድ ለብሶ እንደመጣ ተኩላ አርጋችሁ እንድታዩት ነው የሚገባው። በተለይ ወጣቶች ኦርቶዶክሳውያን ወጣቶችና የሰው የዋህ ወጣቱን ከያዘ ቀላል ቁጥር አይደለም። 60% የኢትዮጵያን የህዝብ ብዛት ቁጥር የሚሸፍነውን ወደ ሌላ ነገር ማምጣት ማለት ብዙ ነገሮችን ወደፊት ለመቀየር አላማ የያዘ ነገር ስለሆነ ማለት ነውና አባቶች ሃይማኖታችሁን ጠብቁ የሚሉት ለዚህ ነው። በሆድ አትታለሉ። በተለይ ደግሞ ቲቪ ላይ እውቅና ስላገኘ እንግዲህ እዚህ ጋር ምን ያህል ሰውየውን ከሃይማኖት ውጪ እንድናስበው ሊያደርጉን እንደፈለጉ ሁሉ የምታዩበት ጉዳይ አለና እንደውም መጀመሪያ ላይ ሰይፉ ላይ ሁሉ ቀርቦ አገልጋይ ዮናታን አክሊሉን ሞቅ አርጋችሁ ተቀበሉት ታቁታላችሁ ብዬ ተስፋ አደርጋለሁ። ታቁታላችሁ። ይሄውን የመጣው ትውልድ የትኛው የእድሜ ክልል ውስጥ የሚመደብ ነው? የእሳቱ ነው። እንግዲህ ሰይፉ በህዝቡ ዘንድ ያለው ተጽዕኖ ይታወቃል። ታዋቂ ሰው ነው። ብዙ ሰው ይወደዋል ይከተለዋል የሚለውን ነገር ይሰማሉና እሱ ሾው ላይ ሁሉ ቀርቦ ለየት ያለ ሌላ ስብዕና እንግዲህ ከጴንጤ ውጪ እንደው የዋህ ነው አስተማሪ ነው የሚል ነገር እንዲኖረን ራሱ ጭንቅላታችንን እንድንቀይር አውቀው ሆን ብለው ያደረጉት ነገር መሆኑን አትዘንጉ።
ከዛም በመጨረሻ መዝጊያ ፕሮግራሙ ላይ ደግሞ ጠቅላይ ሚኒስትር አብይ ተገኝተው ወርቅ ሜዳሊያ መሸለማቸው ይታወቃል። እንግዲህ መንግስት ከመያደርግለት ገዛ ላይ ደግሞ ሌላ ተጨማሪ ገዛ 25000 ዩሮ ሽልማታቸውን የሳቸውን ሽልማት እንደሰጡትም ጋሃድ ተናግሯል። እና ይህ ሁሉ የታቀደበትና የታለመበት ድርጊት መሆኑን መዘንጋት የለበትም። ይህ ኦርቶዶክሳዊ ወጣት እውነት ጉዳዩ የሃይማኖት ባይሆን ኖሮ ምን ነው ሰባኪ ሳይሆን የሰነ ልቦና መምህር ለምን ለዛ ፕሮግራም አልመደቡም? መድረኩን መምራት የነበረባቸው ለምሳሌ ዶክተር ምህረትና መሰሎቹ የነበሩ ሰዎች እንዲመሩት ለምን አልተደረገም? የተፈለገው እውነት መልካም ወጣት ለማፍራት ከሆነ ከሃይማኖት ውጪ የሆኑ ምሁሮች ለምን እንዲመሩት አልተደረገም? የሃይማኖት ሰዎች ደግሞ እንዲመሩት ከተወሰነ ከሁሉም መምናቶች የተውጣጡ አስተማሪዎች ለምን አልመሩትም? ይሄን ሁሉ አስቡት። እንግዲህ የዚህን ሰውዬ YouTube ቻናል ስንከታተል ይሰው ለሁለተኛ ወይ ሶስተኛ ጊዜ ነው ያረጋውና ይሄ ሁሉ ራሳችሁን ጠይቁና ምን ማድረግ ነው ያለባችሁ? በአንድ ጊዜ የሚደረግ ነገር እንዳልሆነ ይሄ ለረጅም አመት ቅድ እንደሆነ አስባችሁ በአንዴ የሚያበቃ ስላልሆነ ቀጣይነትም ስላለው ኦርቶዶክሳዊ ክርስቲያን ወጣት ሳይረፍድ ነቅታችሁ ራሳችሁን ከእንደዚህ አይነት ቦታ መሰብሰብ አለባችሁ። እንግዲህ ዋና ማከሉን እኛ በፕሮግራም ደረጃ ያዝነው ኦሮሚያ ላይ እንደሚገነባ ነው። ንዑስ የማሰልጠኛ ማከሎች ደግሞ በየቦታው ይገነባሉ። እዚህ ሐዋሳ ላይ የሚገነባ አለ፣ እንደገና ደግሞ ወላይታ ላይ፣ ባህር ዳር ላይ እንደዚህ። ምክንያቱም አሁን ወጣቱ እየመጣ ሁሌ ግን እየመጣ ይችላል። እኛ መሄድ አለብን። አንድ ከባህር ዳር ወይ ከመቀሌ የሚመጣ ወጣት ሚችል ወጣት ብቻ ነው ተሳፍሮ የሚመጣ። 500 የመቀሌ ወጣት ተሳፍሮ ከሚመጣ እኔ ቤት ይሻላል። ደውም ከእንግዲህ ከጴንጤ ተግባር ውጪ ሁሉ ሆኖ ይሄ ሰውዬ በሆፕ ሚውዚክ በታዋቂው የኢትዮጵያ የሙዚቃ ቻናል ላይ ሁሉ እንግዲህ መዝሙር ይሁን ዘፈን ብቻ ወጣቱ ላይ ያተኮረ አንድ ነገር ለቋሉላ። ይህን ያህል ርቀት ነው እየተጓዘ ያለው ይሄ ሰውዬ የፈለገውን አላማ ለማሳካት። በተለያዩ ወቅቶችም ቻናሉ ላይ እንግዲህ ፊቸር የሚያረጋቸው ወጣቶች እንደዚህ ነበርኩኝ እንዲሆኛለው የሚሉ ወጣቶች እንዳሉ ብዙዎቹ የኦርቶዶክስ እምነት ተከታይ ናቸውና ያም ያለውን ተጽዕኖ ቀላል እንዳልሆነ ልታቁ ይገባችኋልና በሆዳችሁ አትታለሉ። በቲቪና በተለያዩ ሰዎች በታዋቂ ሰዎች ድጋፍ ስላለው አትታለሉ። ጠቅላይ ሚኒስትሩ ስለሚወደው ብቻ ደህና ሰው ነው ብላችሁ አትሂዱ። ሰይፉ ጋር ስለቀረበ ደህና ሰው ነው ማለት አይደለም። ኦፕላይ እንግዲህ ይሄን ሁሉ የሚያረጋው ወጣቱ ላይ ለመድረስ የሚያስበው አላማ ስላለው ነው። ያንን እንድታደርጉ ነው። አንዳንዶቹ የዋህነት የሚያጠቃን ወጣቶች ይሄን ነገር አስተውለን ላናይ ስለምንችል እንግዲህ እኛ የታዘብነውን ያየነውን እንድትረዱ ነው። በራሱ እምነት መከተል ይችላል። የራሱን እምነት ማንንም የነካበት የለም። ነገር ግን ዋናው ቁም ነገር ሃይማኖትን የማስቀየር አላማ እንዳለው የሚያሳዩ ብዙ መረጃዎች ስላሉ ከዛ ራሳችሁን ጠብቁ ለማለት ነው። የዚህን ሰውዬ ነገር ያቀርብንላችሁ እና ያንን እንግዲህ ታደርጉታላችሁ ብለን አስባለን። ይሄን የምትሰሙ ደግሞ ለምትወዱት ለምታቁት ሰው አጋርታችሁ እውነተኛው ነገር እንዲያቁ አድርጉ። ለምን ይሆነ ብላችሁ መጠየቅ ጥሩ ነው። ፊት ለፊት የሚቀርብ ነገር ሁሉ ወይ ደግሞ በእንደው መድረክ ላይ ወጥቶ ስላለቀሰ ወርቅ ስለተሸለመ ይሄ ሰውዬ እየሰራ ያለው ነገር ይሄ እንትን ነው ልንል አንችልም። ከሃይማኖት ውጪ ማረግ ከፈለጉ ማረግ እየቻሉ ነው ያላደረጉት። ያንን እንድታስቡ ነው። ስላደመጣችሁን እናመሰግናለን። ስለምትጽፉልንም መልካም ነገሮች እናመሰግናለን።